السلام عليكم ورحمة الله وبركاته. جنيت كبرات بيت سبوتي عندي ناتشو بجلاتش بسلامات بزت رفرف ببلين انكوان لا تكبرو لروماديان بسلام عادي رساتشو في عام السوي بلان مالنو بوچ اگر يلاتشو توچ هاگر بيت لما قبات السباتشو سايسا قلاتشو بمجيم بيت ይሄ ነው ረመዲያን መታሳለፉትም አላህ Subhanahu Ta'ala ሐሳባችሁን አሳክቶላችሁ ለሀገራችሁ መሬት ያብቃችሁ ማለት ነው። የኔ ምኞት ስለሆነ በፊት እኔም ያው ሰው ቢል ነው ይከፋል ረመዲያን ሲሆን ይከፋል ነው ወረጅ ነው ተሰቀ ያለ ስራ አለ ቀማጠቡ ብዙ ነገር አለ ያው እንግዲህ ስደትን የሚያቀው ያቀዋል እና አላህ Subhanahu Ta'ala ለሀገራችሁ መሬት አሳክቶ ሐሳባችሁን በርቀት ሐሳብ አይሳካም እና ለመናገር ያንተታችሁ ታልገባችሁ ምንም ዱንያ 9 ናት 10 አትሆነ ይሄ መቼም አንድ ሰው መቼም ቢሆን በቀኝ አይደለም ዱንያ ሰውየው ካልሞተ በስተቀር በቀኝ አይደለም ቤት ይመኛል ቤት ሲገዛ መኪና ይላል መኪና ሲል ሌላ ይመኛል ሲመኝ ነው የሚኖረው ቢሆንም እናንተታችሁ ታልገባችሁ በስተቀር ዱንያ ይሳካም ግን አለ ያሳካላችሁ በመጠኑ ቢሆን አላህ Subhanahu Ta'ala ያሳካላችሁ ለሀገራችሁ መሬት ያብቃችሁ እላችኋለሁ ምርጦችዬ እኔ አልহামዱሊላህ ረብል ዓለሚን ዘንዲሩ በቤቴ ማዲያም ሁኔ ነው መጾመው እስከዛሬ በስደት ጾም ያለው ያው ብዙ ነገር ተሰልፋላችሁ በስደት እና ስደት ላይ ሁኔ ራሱ ፍጡር እንኳን የማይሰጡ አረቦች አሉ ዝርግፍ ዝርግፍ አርገው የሰሩትን ራሱ ለራሳቸው የሚወስኑ 3 አመት ይሰራውባቸው አጋጥሞኛል 3 አመት ይሰራውባቸው ሰዎች ምግብ ይሰራሉ እኔ ጥድ ያነበርኩ ዝርግፍ አርገው ለነሱ የሚወስኑት ቴምር እና ውሃ ብቻ ነበር እኔ መቅረብ ላይ እንትንም ለምቀምሰው ማን ነው ከዛ እነሱ በልተው ጠርሰው ምናምን አፍዳ ላይ ዝርግፍ ዝርግፍ ሆነ የሚወስዱ በልተው አጠገቡ በላይ እንደገና እኔ በኋላ የምበላው ማለት ነው 3 ሰዓት ላይ 5 3 ሰዓት ያስቡት እና የሰው ቤት ከበረች አልহামዱሊላህ ረብል ዓለሚን ዘንዲሮ ግን በቤቴ በመቤቴ ይፈልኩትን ሰርቼ ይፈልኩትን በልቼ ያስፈልግ ባልበላ አስፈልግ በላ በቃ ቤት ቤት ነው እና አልহামዱሊላህ አልহামዱሊላህ ثم አልহামዱሊላህ በቤቴ በቃ ሰው እንደ ቤቱ እንደ ኑሮ በቃ ይኖራል እና ብዙዎቻችሁ ደግሞ በቃ ኢትዮጵያ ኑሮችን ነው በጣም ለመግባት ኢትዮጵያ ጉጉታላችሁ በኮሜንትም ሌላ ቤትም ሳያችሁ በእኔም ሆነ በጣም ወደ ኢትዮጵያ ለመንጣ ጉጉታላችሁ ግን ኑሮ ውድ ነው ስለዚህ ኢትዮጵያ እኮ መቼም ቢሆን ኑሮ እየተወደደ እንጂ መቼም ቢሆን እየረከሰ እኮ አይሄድም መቼም ቢሆን ተሰዳችሁ አንኖርም የሆነ ጊዜ መግባታችሁ አይቀርም አገር ስለዚህ ኢትዮጵያ መግባታችሁ አይቀርም ኑሮ እየጨመረ እየቀነሰ አይሄድም ደግሞ እንደ ሰው ትኖራላችሁ እንዴ ሰው ይኖራል ያን ያህል የሚካበድ አይደለም እንዴ ሰው ይኖራል ግን የሳውዲ አረቢያ ኑሮ ወይም የሌላ አረብ ሀገር ኑሮ የአረብ ሀገር ኑሮ ኢትዮጵያ ላይ ይገኛል ማለት ይሄ አጉል ድካም ነው አይገኝም እንዴ ሀገራችን እንዴ ድህነታችን እንዴ አማችን እንኖራለን እላችኋለሁኝ ይሄን ያህል ታወራችሁ በቃችኋል በያላችሁ በሰላማችሁ ይብዛልኝ ሐሳባችሁን አላህ Subhanahu Ta'ala ያሳካላችሁ